ማንን ምን እንጠይቃለሁ? ክሊዮፓትራ ሰላም ወረዳ 9 ልደታ ክፍለ ከተማ። ለ30 አመት ከኖርኩበት ቤት ያያቴ ቤት ነው። ቤቱ ያው ተወልጄ ያደኩበት ሰፈር ነው። የቤተሰቦቼ ቤት ነው። ስራ በሄድኩበት ነው ቤቴን ገንጥለው ይገቡትና ቤቴ ገብተው ገንጥለው ቀይኑ ጫውጥተው ጥለው ከነ ልጄ ሜዳ ላይ ጥለውኝ ሄደዋል። እና ምንም አይነት ማስጠንቀቂያ አልተሰጠኝም። ምክንያታቸውን አላቅም። ስጠይቃቸው ማንንም የሚያዳምጥም የለም ሲጀመር ማለት ነው። ምንም አይነት ማስጠንቀቂያ ለኔ አልተሰጠም። ሌሎችም የታሸጉ ቤቶች አሉ ሰፈራችን ለነ ተለጥፏል። እስከዛሬ እንዴት ኖሩ? ውል አልነበራችሁም? ማን ነው ውል ይዋዋልስ የነበረው? ውል አክስቴ ነበረች። አክስቴ ውጪ ናት ያለችውና ውሉ ከ2006 በኋላ አልታደሰም። ግን የቤት ክራይም በስነ ስርዓት እየከፈልኩ ነው እኔም ኖረው። እንደገና እኔም ልጄም ያው ሜዳ ላይ ነን ያለነው። ሁለታችንም መድኃኒት እንጠቀማለን። በቃ የምን መድኃኒት ነው የሚወስዱት? የኤችአይቪ ተመዳኒታችን ራሱ የት እንዳላናቅም ተናንትና እጄ ከጤና ጣቢያ እጄ መጣሁ። አይዞ ልጆ ስንት አመቱ ነው? 13 አመቱ። ስንት ወለ ያገበሰፈን ንኝ ሴትዮ በትክክል ህመምተኛ ከሆኑ ችግረኛ ከሆኑ በመንደር ላይ ህዝቡን አስተችተን የዳዳ መሆናቸውን አረጋግጠን ልናገዛቸው በጣም ዝግጁ ነን። የተወደዳችሁና የተከበራችሁ አድማጮቻችን ያዳመጣችሁት ምልልስ ከሁለት አመት በፊት 2014 አጋማሽ ላይ ወይዘሮ ክሊዮፓትራ ሰለሞን የተባሉ የልደታ ክፍለ ከተማ ወረዳ 9 ነዋሪ ሆኖ አድማጫችን ያቀረቡት ቅሬታ በወቅቱ የነበሩት የክፍለ ከተማው ስራ አስፈጻሚ አቶ ሰግድ ኃይለ ጊዮርጊስ የሰጡት ምላሽ ነበር። እንደሰማችሁት አድማጫችን ለ30 አመት ከኖሩበት ቤቱ አይገባሽም ብሎ የወረዳ አስተዳደሩ ነበር ውል አናድስም መውጣት አለበት ያላቸው። በአሰራሩ መሰረት የወረዳው አስተዳደር በወቅቱ ሰደው እርምጃ ተገቢ ነው። ምክንያቱም በአሰራሩ የልጅ ልጅ ቤት ስለማይወርስ። ሆኖም ግለሰቧ ያለባቸውን ችግር አደባባይ ላይ ተናግረው ዳግም ለችግር ከመጋለጡ በመልካም አስተዳደር ቢታይላቸው የሚል ነበር የኔ ጥያቄ። የክፍለ ከተማው ስራ አስፈጻሚ ጉዳዩን በአካባቢው ነዋሪዎች ማስተቸተን ምላሽ እናሰጣለን ብለው ነበር። በወቅቱ ግለሰቧ ከቤታቸው እንዳይወጡ ተደርገው ሲኖሩ ነበር። ሆኖም የወረዳው ኃላፊዎች ውል አላዋዋላቸውም። በወቅቱ ፈቅደው የነበሩት የልደታ ክፍለ ከተማ ስራ አስፈጻሚ አቶ አሰግድ ኃይለ ጊዮርጊስ ካላፊነታቸው ሲነሱ ደግሞ አዲሱ የወረዳው ስራ አስፈጻሚ ውል የለሽም ብለው በድጋሚ እኝን ግለሰብ ከቤት ውጪ ላቸዋል። ይህን ጉዳይ መልሰው ለኛ ነግረው ነበርና ወደ አዲሱ የልደታ ክፍለ ከተማ ዋና ስራ አስፈጻሚ አቶ ሰይድ አሊ ጋር ደውዬ ሁኔታውንና የነበረውን ከድምጽ ማስረጃ ጋር ነግሬያቸው ነበር። አቶ ሰይድ ይህንን እልባት እንሰጣለን፣ ግለሰቧ ወይ ምትክ ቤት ተመሳሳይ ቤት ይሰጣቸዋል፣ ያለያም እዛው የሚኖርበት ሁኔታ እናመቻቻለን ተመልክተን ብለው ነበረ። አሁን ተነጋግረው እልባት ሰጥተውበታል። እኔም ወይዘሮ ክሊዮፓትራን እልባት ስላገኘ ሄደው ደብዳቤዎትን ይቀበሉ ብያቸው ነበረ። እንዴት እንደሆነ ልጠይቃቸው ዛሬ ደውዬላቸዋለሁኝ። ጤና ይስጥልኝ ወይዘሮ ክሊዮፓትራ፣ እንደምን አደሩ? እንዴት አደርክ ግርማ? ደህና። ወይዘሮ ክሊዮፓትራ፣ የእርሶ የቤት ጉዳይ እልባት አግኝተዋል? ከቤት አይወጡም እዛ ይቅሩ ተብሎ ተወስኗል። ሄዱ አይደለ? አዎ ግርማ፣ በጣም ደስ ብሎኛል። ደስታዬ ወደር የለውም። ለልደታ ክፍለ ከተማ ዋና ስራ አስፈጻሚ አቶ ሰይድ የከበረ ምስጋናዬን አቀርባለሁ። በጣም አመሰግናለሁ። ምስጋኔ እጥፍ ድርብ ነው ግርማ። የተወሰነበትን ደብዳቤ ሄደው ይውሰዱ ብዮት ነበረም። ትናንትና ሄጄ ነበረ ወረቀቱን ለመውሰድ። ነገር ግን የተሰጠኝ ወረቀት ላይ የቤት ቁጥር አይገልጽም ብለውኛል። እና የቤት ቁጥር አይገልጽም እንደገና ሰሞኑን ተመለሺ ብለው መልሰውኛል፣ ጸሐፊዎቹ ማለት ነው። ዋናው አይደለም ዋናው የቤቶች አስተዳዳሪ ተጽፎ እንዲሰጣት ብሎ አዞልኝ ነበር። ነገር ግን እዛ ውስጥ የሚሰሩ ሁለት ጸሐፊዎች አሉ እና እነሱ ደግሞ ሰሞኑን ተመለሺ የቤት ቁጥሩን አይገልጽም ብለው መልሰውኛል። እኔ ከነገርኩት በኋላ ነው አዎ ሄጄ ነበረ። ነገር ግን በቃ ደብዳቤውን እንደሚያጣሩ ገና ብለው ነው የመለሱኝ። ካሳሁን ግን አሁኑኑ ተጽፎ ይሰጣት ብለው ወስነውልኛል። ወይዘሮ ክሊዮፓትራ እንኳን ደስ አለዎት። አሜን። በጣም ነው እኔ የማመሰግነው። ለወረዳው የቤቶች ኤጀንሲ አቶ ካሳሁንም አቶ ሰይድንም አመሰግናለሁ። የወረዳ 9 አስተዳዳሪዎች ጠቅላላ በጣም አመሰግናለሁ፣ ከታች ጀምሮ እስከ ላይ ድረስ ያሉትን። አንተንም በጣም ነው የማመሰግነው። ለአንድ የከበረ ምስጋና ነው ያለኝ አቶ ገማ ለሰገር ሬዲዮም የከበረ ምስጋና አቀርባለሁ። እሺ እናቴ፣ እሺ።
የተወደዳችሁና የተከበራችሁ አድማጮቻችን አሁን ጉዳዩን ልባት እንዲያገኝ ያደረጉትን አቶ ሰይድ አሊ የልደታ ክፍለ ከተማ ስራ አስፈጻሚን ለማመስገን ደወልኩላቸው። ሌሎች ጥያቄዎችም ይኖሩኛል። አቶ ሰይድን ጠይቃቸው አግኝቻቸዋለሁ። ጤና ይስጥልኝ አቶ ሰይድ፣ እንደምን አደሩ? ደህና። አቶ ሰይድ፣ ቀደም ሲል የሰማነው ምልልስ እርሶ ከመምጣቱ በፊት የቀረበ ቅሬታ በወቅቱም ጊዜያዊ ምላሽ ተሰጥቶ ነበረ። ኋላ እርሶ ከመጡም በኋላ እኔ ነግሬዎት ይህን ጉዳይ እንከታተላለን፣ ልባትም ይሰጥበታል፣ ነዋሪዋም የማይፈናቀሉበት ሁኔታ ይኖራል ብለውኝ ነበረ። እንዳሉትም በዚህ ሳምንት እልባት አግኝተዋል፣ ቤታቸው እንዲኖሩ ወሰኑን አረጋግጫለሁ። እሳቸውም ምስጋና ነው እንግዲህ ያቀረቡት። እናንተ ሚዲያም ቀርበው ነበር፣ እሳቸውም በአካል መጥተው ስለነበር ችግራቸውን አይቶ አስተዳደሩ ምላሽ ሰጥቷቸዋል። ስለዚህ ከተወለዱበት ካደጉበት ከኖሩበት እየኖሩበት ካለው ቤት አይወጡም ማለት ነው ወይዘሮ ክሊዮፓትራ? ትክክል ነው። ስለዚህ በሸገርና በሸገር አድማጮች ስም እኔም ለልደታ ክፍለ ከተማ አስተዳደር በተለይ እርሶንም ለወሰዳችሁት ፈጣን እርምጃ ከልብ አመሰግናለሁ። እድሜ ይስጥልኝ። አቶ ሰይድ፣ እግረ መንገዴን ካገኘሁት አይቀር በዚህ በኮሪደር ልማት በዛኛው ሰሞን አናግሬዎት ነበረ። በተለይ ከሳር ቤት ወደ ቄራ የሚወስደው መንገድ ላይ አንድ ቅሬታ ከቀረበ በኋላ በዛ መሰረት አናግሬዎት ነበርና ስራው እንዴት ነው? እንዴት እየሆነ ነው ስራውን? ግርምሽ፣ አንተም ተዘዋውረ በቅኝት ተመልክተሃል ብዬ አስባለሁኝ። በጥሩ ሁኔታ እየሄደ ነው ያለው። በተያዘለት ጊዜ ገደብ የሚጠናቀቅ ነው። ማህበረሰቡም የነበረው ትብብር በጣም ከፍ ያለ ነው፣ የላቀ ነው። ልማቱ ላይ ትልቅ ተሳትፎ እያደረገ ነው ያለው። እንደ ክፍለ ከተማችን በራሱ ትብብር በራሱ ፍላጎት አካባቢው ላይ አጥሩ ላይ መንገድ የሚነካቸው ኮሊደሩ የሚያልፍባቸው እያስጠጋ ሰፊ ትብብር እያደረገ ነው ያለው። በጋራ ተባብረን ነው እየሰራን ያለው። ስለዚህ እዛ አካባቢ እኔ እንደተመለከትኩት የኮሪደር ልማቱ የሚነካቸው ቦታዎች በሙሉ እየጸዱ ነው ያሉት። ስራው መቼ ይጀመራል? አይተዋል እንግዲህ ያው የኛ ልደታን የሚመለከተው ከሜክሲኮ ነው የሚጀምረው። ከሜክሲኮ ሳር ቤት ከሳር ቤት ቄራ ነው የመጀመሪያው። ከሜክሲኮ ሳር ቤት ድረስ ያለው መንገድ ኦልሞስት አብዛኛው ተጠናቆ ክፍት ሆኗል። እንዳየው አንተም በዛውራ ቀሪዎቹ ደግሞ የወሰን ማስከበር ስራ በሙሉ ተጠናቋል። አሁን ስራዎቹ ስለተጀመሩ ከወሰን ማስከበር ጋር ተያይዞ ያሉ ነገሮች በባለፈው ተጠናቀዋል። ቀሪ ስራዎች የሚኖሩት ወኪሎችም አሉት። ቀሪ ባይስክል ላይን እና ግሪነሪ ነው የሚቀረው። እሱ ደግሞ ይቀጥላል ማለት ነው። እየሰራ ነው ያለው። በጥሩ ሁኔታ ነው እየሄደ ያለው። መስመሩ ላይ ደግሞ ደከም ያሉ ቤቶችን መልሰን የማልማት ሪቢውልድ የማድረግ እና ሪሎኬት የማድረጉ ስራ ተጠናቆ ነው የሚቀጥለው። ማህበረሰቡ በጣም ሰፊ ተሳትፎ እያደረገ ነው ያለው። ትብብር እያደረገ ነው ያለው። 24 ሰዓት ነው የተሰራ ያለው። በአጠረ ጊዜ ውስጥ ተጠናቆ አገልግሎት እንዲሁን ነው የምናደርገው። ከዛ አካባቢ የነበሩ አሁን በዚህ በኮሪደር ልማት ምክንያት የፈረሱ ወይም ደግሞ የተነሱ የቤት ባለቤቶች እንዴት ሆኑ? እንዴት ተደረገላቸው? በአሰራሩ መሰረት ካሳ ምትክ ተዘጋጅቶላቸው ነው ሪሎኬት የሚደረጉ። ይህን ሁሉ ወስደው ተነስተዋል? ማህበረሰቡ በጣም ተባባሪ ነው፣ በጣም ኮኦፕሬቲቭ ነው። እኛም አብረን ነው እየሰራን ያለ ነው። አንተም በምልከታ እንዳየው ለየት ያለ የቀረበ ቅሬታ ተግባብተን ነው እየሰራን ያለ ነው። ከፈረሱት ውጭ አሁን ለምሳሌ እስከ ትላንትና ወይም እስከ ዛሬ ድረስ ካለው በኋላ በኮሪደር ልማቱ ምክንያት የሚነኩ አይኖሩም? ኮሊደር ልማቱ ያው ትልቅ ልማት ነው። አሁን መንገድ የማስፋት ባይስክል የመስራት ምናምን ነው እና አጠቃላይ እንግዲህ አዲስ አበባ እንደ ስሟ ውብና አረንጓዴ የሆነች ከተማ መሆን አለባት። የአካባቢ ስታንዳርድ አለ፣ ፕላን አለ። በቀጣይነት የአካባቢ ልማትና ስታንዳርድ በሚመጥን መንገድ ይለማል ማለት ነው። ማልማት የሚችል አቅሙ ያለው እዛው እያለማ ሪቢውልድ ያደርጋል። የህንፃ ከፍታዎች አላቸው፣ ስታንዳርድ አላቸው። ስታንዳርድ ገሟልና በስታንዳርዱ መሰረት የሚገነባበት እድል አመቻችቶለታል መንግስት። ከዛ ውጭ ያለው ደግሞ በተመቻችበት ቦታ ደግሞ ይደረጋል ማለት ነው። አሁን ለጊዜው እዛ መንገድ ነው እያለበት ያለ ነው። ግርምሽ፣ አሁን ባለው ሁኔታ ግን እዛው አካባቢ ላይ አሁን እኔ እና እርስዎ በምነጋገርበት ሰዓት ግን በማልማት ሳይሆን የኮሪደር ልማቱ ነው እንጂ እዛው በዛው የማልማቱ ስራ ላይ አይደለም አይደል? ተቀላ መልሶ የሚለማ ኮሪደር ልማቱ ላይ ኦልሬዲ የወሰን ማስከበር ስራውን አጠናቀናል። መንገዱ እየተሰራ ነው፣ እያለቀ ነው ያለው። ቀሪ ልማት ስራዎች ደግሞ ይቀጥላሉ ማለት ነው። ልማት ስራዎች ይቀጥላሉ በስታንዳርዳቸው መሰረት። ከህብረተሰቡ ጋር የተነጋገራቸው የተወያየን ነው ተነጋገር የተወያየን ማልማት የሚችል ደግሞ ቅድሚያ የሚሰጠው አቅሙ ያለው እዛው እያለማ ሪቢውልድ እያደረገ ከተማችንን በጋራ ውብ ስዶ አረንጓዴ ለነዋሪዎች የተመቸች ከተማ እና ተወዳዳሪ ከተማ ለመገንባት ነው የተሰራ ያለው። እዛ አካባቢ ያሉ ግለሰቦች የራሳቸው ቤት ያላቸው ከተማው ስታንዳርድ በጠበቀ መልኩ በጋራ ወይም በግለሰብ ደረጃ ማልማት ይችላሉ ይችላሉ ሀሳባቸውን ይዘው ፕሮጀክታቸውን ይዘው ምን ብለው መሬት ተቋማችን ጋር መጥተው ማመልከትና ሂደቱን ጠብቀው መስራት ይችላሉ። አቶ ሰይድ፣ ይሄ ከሳር ቤት በሳልቫቶሪ አድርጎ እስከ ቄራ በሚወስደው መንገድ ያለው ቦታ ማስተር ፕላኑ ለምን አገልግሎት እንዲውሉ ነው የሚፈቅደው? ሚክስድ ዩዝ ነው ፕላኑ። ማስተር ፕላኑ ሚክስድ ዩዝ ነው። አፓርትመንቶችም ይኖሩታል፣ ማርኬቶችም ይኖሩታል። ሚክስድ የሆነ ሬዚደንሻልም ንግድም የሆነ ይኖራል። ወደ ውስጥ ያሉት መኖሪያ ይሆናሉ። አፓርትመንቶች፣ ሞሎች፣ አፓርትመንቶች፣ ሪል ስቴቶች፣ ሞሎች ይኖሩታል፣ መኖሪያዎች ይኖሩታል። በፊት ለፊት ያሉት ደግሞ ቢዝነስ እና አፓርትመንት ይኖራል። ሚክስድ ዩዝ ነው ፕላኑ። አቶ ሰይድ፣ በመጨረሻ የሚያስተላልፉት መልእክት ካለ ልጋብዞ። ለከተማችን ነዋሪ፣ ለሰራተኞቻችን፣ ለአጠቃላይ 24 ሰዓት እየሰሩ ማህበረሰባችን ለሚያገለግሉ ሰራተኞቻችንንም፣ ለአጠቃላይ ለህብረተሰባችን፣ አጠቃላይ በልማታችን ላይ ለነበረው ተሳትፎ ትብብር ቀጣይ ማጠናከሩ እንደሚቀጥል
እስካሁን ባደረጉት ድጋፍ እጅግ የላቀ ምስጋና ላይ ክርምሽ ሸገርንም አንተንም በጣም እናመሰግናለን። ከጎናችሁ እየቀጣችሁ ስላለ አቶ ሰይድ አሊ የልደታ ክፍለ ከተማ ዋና ስራ አስፈጻሚ እጅግ ከልብ አመሰግናለሁ። መልካም ስራ ቀን ይሁንልዎ። አመሰግናለሁ። ሰላም ሁኑልኝ።